አድነኒ ዛዳንኮሙ ሊቀ መላእክት አድነ መላእክት ዘአዳንኮ አድነኒ ዘአዳንኮሙ ሊቀ መላእክት አድነ እኒ ሊቀ መላእክት ዘአዳንኮ ሰለስቱ እደው መውስተ እሳት ተወድዮ ዘአዳንኮ ሰለስቱ እደው መውስተ እሳት ተወድዮ ዘአዳንኮ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለኃያሉ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ብርሃናዊ መልአክ ቅዱስ ገብርኤል፣ ገብርኤል ማለት የእግዚአብሔርን ልጅ የሚመስል ጌታና አገልጋይ ማለት ነው። ብርሃናዊ መልአክ ቅዱስ ገብርኤል ቅዱሳን ሰማዕታት ገድላቸውን እንዲፈጽሙ እሳቱንና ስለቱን ፈርተው ወደ ኋላ እንዳይመለሱ ይረዳቸዋል። ከሰባቱ ሊቃነ መላእክት በተራዳይነቱና በአማላጅነቱ ያዘኑትን ለማጽናናት ምስራችን መናገር ከእግዚአብሔር የሚላከው አንዱና ዋነኛው በእግዚአብሔር ፊት የሚቆመው መልአክ ቅዱስ ገብርኤል ነው። ታኅሣሥ 19 ቀን ብርሃናዊው መልአክ ቅዱስ ገብርኤል ሰለስቱ ደቂቅን ከእቶን እሳት ያዳነበት ዕለት በመሆኑ ቅድስት ቤተ ክርስቲያናችን በጸሎትና በምስጋና በደማቅ ሁኔታ ታከብራለች። የታሪኩ መነሻም እንዲህ ነበር። ባቢሎንን ደመራ የነበረው ናቡከደነጾር በእግዚአብሔር የማያምን ጣዖትን የሚያመልክ ንጉሥ ነበር። በወቅቱም ቁመቱ 60 ወርዱ 6 ክንድ የሆነውን የወርቅ ምስል በማሰራት ሕዝቡ እንዲሰበብ በማዘዝ ሁሉም ሰው ላሰራው ጣዖት መስገድ እንዳለባቸው፣ ይህን በማይፈጽሙት ላይ ቅጣቱ ከባድ እንደሆነ አዋጅ አሳወጀ። የንጉሱ አስተሳሰብ ለእግዚአብሔር ወዳጆች ከባድ ፈተና ቢሆንም እውነተኛዎቹን አማኞች ግን በእግዚአብሔር ላይ ያላቸውን እምነት ሊቀይረው አልቻለም። ቅጣቱንም በማሰብ እና በመፍራት ሁሉም እግዚአብሔርን በመካድ ለጣዖቱ ሰገዱ። በዚህ ፈታኝ ዘመን ነበር አናንያ፣ አዛርያን እና ሚሳኤል የተባሉ ሶስት ወጣቶች ግን ለእግዚአብሔር ያላቸውን መታመን አሳዩ። ለጣዖቱ ያልሰገደ ወደ እቶን እሳት ተጥሎ እንደሚሞት ቁርጥ ያለ ውሳኔ እንደሆነ ቢያውቁም ያለምንም ፍርሃት አንሰግድም በማለት
ንጉስ ሆይ የፈጠረንን አምላካችን ክደን አንተ ላቆምከው ጣዖት አንሰግድም አሉት። በሶስት ወጣቶች ድርጊትና ድፍረት በጣም የተቆጣው ንጉስ ናቡከደነጾር አገልጋዮቹን ጠርቶ እሳቱ 7 እጥፍ እንዲነድ ትእዛዝ ሰጠ። ወደ እሳቱም እንዲከቷቸው አዘዘ። የንጉሱ አገልጋዮች 3ቱን ወጣቶች አናንያን፣ አዛሪያን፣ ሚሳኤልን ያንከበከቡ ወደ እቶን እሳቱ ወረወሯቸው። እሳቱ ከነበረው ኃይል ተነሳ፣ ወላፈኑ አገልጋዮቹን እዛው እንደማገዶ አነደዳቸው። 3ቱ ደቂቅ ግን ከየት እንደመጣ ካልታወቀ እንግዳ ጋር በመሆን በእቶን እሳቱ ውስጥ እግዚአብሔርን እያመሰገኑ በደስታ ይመላለሱ ጀመር። ይህም ተአምር ንጉሱን እና መኳንንቶቹን እንዴት ሊሆን ቻለ ብለው ተገረሙ። ንጉሱም በዚህ ወቅት በመደነቅ እነሆ እኔ በእሳቱ መካከል የሚመላለሱ 4 ሰዎች ይታዩኛል፣ እሳቱ ምንም አልጎዳቸውም፣ 4ኛው ግን የአማልክት የእግዚአብሔርን ልጅ ይመስላል አለ። ንጉስ ናቡከደነጾር በግልጽ ተመልክቶ እንደመሰከረው የነደደውን እሳት በማብረድ ለ3ቱ ደቂቅ ቤዛ የሆናቸው ሊቀ መላእክት ቅዱስ ገብርኤል ነው። ስለ ሃይማኖታቸው መከራ የተቀበሉን የእግዚአብሔር ወዳጆችን በእምነት የሚያጸና ታላቅ መላእክት ነው። ከነደደ እሳት ባልተነሰ መከራና ችግር ውስጥ ገብተው በቅዱስ ገብርኤል አማላጅነት ከሞት ስጋ ነፍስ ድነው በመላኩ ስም በፈለቀ ጸበል ተጠምቀው ድዌ፣ በሽታ፣ ጭንቀትና ሐዘን የራቀላቸው እጅግ ብዙዎች ናቸው። ይቆየን። የመላኩ ቅዱስ ገብርኤል ምልጃና ጸሎት ይጠብቀን ለዘላለሙ አሜን።